ጤና ይስጥልኝ ይህ ነው መዳረሻ ነው ከዚናሽ ጋር ኢየሩሳሌም ሀርገዊን ነኝ አብራችሁን ቆዩ ጠቅላይ ሚኒስትር አብይ አህመድ የፈረንጆች ገና ለሚያከብሩ የኢትዮጵያውያን ወዳጆችና የኢትዮጵያውያን ዲያስፖራ ማህበረሰብ የእንኳን ደስ አላችሁ መልእክት አስተላልፈዋል ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ መልካም የገና በዓል በዓሉም የደስታ ይሁንላችሁ ሲሉ ገልጸዋል የፈረንጆች የገና በዓል በበርካቶች ዘንድ እንዲሁም በዓለም አቀፍ ደረጃ በሃይማኖታዊና በባህላዊ ስነ ስርዓቶች እየተከበረ ይገኛል በተባበሩት መንግስታት ድርጅት ሲሰሩ የነበሩ ሴት ጡረተኛ በዳሴ ግድብ ውስጥ ያገለገሉ ለሚገኙ ሴቶች የ600,000 ብር ቦንድ በስጦታ በረከቱ ሀገራቸውን ወክለው በተባበሩት መንግስታት ድርጅት በተለያየ ደረጃ ሲያገለግሉ የነበሩና በጡረታ የተገለሉ ሴት ኢትዮጵያውያን ናቸው በዳሴ ግድብ ግንባታ በእውቀታቸውና በጉልበታቸው ተሳታፊ ለሆኑ ሴቶች ድጋፍ ያደረጉት የ600,000 ብር የቦንድ ግዢ ድጋፍ እንደሆነ ነው የታላቁ ዳሴ ግድብ ግንባታ ህዝባዊ ተሳትፎ ብሔራዊ ምክር ቤት አስተባባሪ ጽፈት ቤት ያስታወቀው የጽፈት ቤቱ ዋና ዳይሬክተር ዶክተር አረጋዊ በርሄ እንዳሉት በዳሴ ግድብ ያሉ ሴቶች ያደረጉት ላለው ታሪካዊ ስራ ያላቸውን ፍቅር የእናቶች መቀነት ለግድባችን ልማት በሚል ሐሳብ ስጦታ አበርክቷል ድጋፉ የተደረገላቸው በታላቁ በዳሴ ግድብ ላይ በጥበቃ ለሚገኙ ሴት የሀገር መከላከያ ሰራዊት ለፌደራል ፖሊስ እና ለሳሊኒ ፕሮጀክት ሰራተኞች ነው እንደ ዶክተር አረጋዊ ገለጻ በግድቡ የሚገኙ ሴቶች የ600,000 ብር ቦንድ በመግዛት ትውልድ የማይረሳው ትልቅ አሻራ አስቀምጠዋል የፌዴሪ ፕሬዝዳንት ሳለወርቅ ዘውዴ በቤንሻንጉል ጉምዝ መተከል ዞን በንጹሃን ዜጎች ላይ በደረሰው የህይወት ህልፈትና አካል ጉዳት የተሰማቸውን ሀዘን ገለጹ ፕሬዝዳንቷ ሞትን በፍጹም መላመድ የለብንም ብለዋል በመተከል በንጹሃን ዜጎች ሴቶች ህፃናትና ቤተሰብ ላይ በየጊዜው የሚፈጸመው ግድያ በጽኑ የሚወገዝ ነው ማለታቸውን ከፕሬዝዳንት ጽፈት ቤት ያገኘነው መረጃ ያመለክታል ከታሪክ ሳይማሩ በሳት መጫወት አዙሪት ውስጥ የሚከተን ስለሆነ ተቀናሽ ስተን እንድንሰራ ባደረ ጭምር እጠይቃለሁ ብለዋል ፕሬዝዳንቷ የጌዴኦ ዞን ጌዴኦ ወረዳ ነዋሪዎች የንጹህ መጠጥ ውሃ ቢያገኙም የጤና ጣቢያና የመንገድ ችግር ዛሬም ድረስ ፈተና እንደሆነባቸው ለናሁ ቴሌቪዥን ተናገሩ ናሁ ቴሌቪዥን በዞኑ ጌዴኦ ወረዳ ወራካ ሳካሮ አካባቢ ተገኝቶ አገልግሎት ላይ የዋለውን ዘመናዊ የንጹህ መጠጥ ውሃ ኪዮስክ ተመልክቷል የቦኖሃን ከሱቅ አገልግሎት ጋር አዳብሎ እንዲሰጥ በማድረግ የተሰራው አዲስ ፕሮጀክት ከ3000 በላይ ነዋሪዎችን ተጠቃሚ አድርጓል። ነዋሪዎችን ያነጋገራቸው ናሁ ቴሌቪዥን በየአካባቢያቸው የንጹህ መጠጥ ውሃ ማግኘት መጀመራቸው ኑሮን እንዳቀለለላቸው ይገልጻሉ። ለዛሬ ያዝናቸው የናሁ መዳረሻ መረጃዎቻችን እነዚህ ነበሩ። እነዚህና ሌሎች መረጃዎቻችንን በሁለት ሰዓቱ የዜና አወጃችን ወደ እናንተ የምናደርስ ይሆናል። ከዜናዎች ጋር ኢየሩሳሌም ሀርገውኝ ነበርኩኝ መልካም ጊዜ።